ኢንጂነር ይልቃል ጌትነት እባኩ ያ የበቆሎ አረቄ እየጠጡ የበቆሎ አረቄ እየጠጡ ፍንክር የሚሉ የጎጃም እንትኖች አሉ አይደል? ሰካራሞች ቁጭ ራሳቸውን እዚህ ጋር ተጠብሰው እዚህ ጋር ተጠብሰው እዚህ ጋር ተጠብሰው በቃ የአረቄ ሪዛልት የሚባላል እርሱ ቁጭ ራሳቸውን ነው የሚመስሉት። የአረቄ ሪዛልት አረቄ በጣም ከባድ ነው። ኖ ኖ ኖ ኖ ኖ ኖ ሙኒ ታውቂያለሽ አይደለ? ያ ቢኩል ስለዚህ ልደቱ እንደው በእናትህ በእናትህ በእርድና ያችን ሆቴል ሰርተሻል፣ በእርድና ለፍልፈሽ ፓርላማ ገብተሻል። የቀረሽ መንግስት መሆን ብቻ ነበረ። ያ 97 ላይ አጨበረብረሽ አጨበረብሽ እዚህ ደርሰሽ። ያ ራሱን የቻለ ፖለቲከኛ እርድኛ ነው። ያ ስታወራ ራሱ ደስ ትላል። ከኢንጂነር ይልቃል ጋር ግን ፓስ አታረግ። ፕሊስ ቴክ አናዘር ማን ማለት ሌላ ፍሬንድ የፖለቲካ ስትተነትን ከሌላ ሰው ጋር አላለ ከአንተን የሚመስል ወይ ብቻን በቂ ነ አንተ ብቻ በቃ ጀት ነ ሶስት መቶ ስልሳዎች የበሻሻ ፋራ አራዳ ምናምን ሲሉ ኤርሚያስን አስቡት። እናንተ እያላችሁ የምታወሩ ሰዎች ያ እንዲህ እየጎረጎራችሁ የምታወሩ ሰዎች ያ ኤርሚያስ ረሳው እያልካፍ ንፍጥን ወደ ውስጥ እየሳብክ እኮ የዛሬ ሁለት ዓመት የሳት ላይ እኮ ስታወራ የነበርክ ነው። ተመስግነውን እሱ ነገር ቀርተዋል። እና በህይወቴ እማቀው ሰፈር ነው መርካቶ የሚባል መርካቶ ውስጥ ብታምኑም ባታምኑም ቆማጣና ካልሆነ በስተቀር ለምኖ የሚበላ የለም። ትሸከማለህ፣ ደላላ ትሆናለህ፣ ወያላ ትሆናለህ። ስራ የሚፈጠርበት ሀገር ነው ሰፈር ነው መርካቶ ማለት። ብዙ ብር ይዘህ ባትጀምርም ዛሬ ከሊስትሮነት ነገ የሱቅ ባለቤት የምትሆንበት ሰፈር ነው ያ ሰፈር። ድሃም የሚባለው ሰፈር ነው። ግን በልቶ ምግብ በሸን ያለ ሆቴሎች አሉ፣ የስራ ክፍተት አለ። መሸከም አሁን ለምሳሌ መጋዘኖች አሉ። እሬ የሌለ ስራ የለም። እንዲያውም መርካቶ ተወልደ ካደግ ትምህርት ሳይሆን ወደ ቢዝነሱ ነው የምትገባው። ትላንትና አጋጣሚ ሆኖ አየሁኝ መርካቶ ጋር መዓት የኔ ቢጤዎች የደከማቸው ቆማጣዎች አይደሉ ወይ? የኔ ቢጤዎች ስንላችሁ ይሄ አንዳንዴ ወልደው ተደፍረው በሴት የሆነ በሽታ ያለባቸው ናቸው የሚለምኑት። ቢያንስ ለአንድ ሰዓት ከምናምን ያየሁት ምግብ ሲታደል መርካቶ አካባቢ እኔ በህይወት ያንን ነገር አይቼ አላቅም፣ ሰምቼም አላቅም። እኔ ከዛሬ 25 ዓመት በፊት በማቅ ትንሹኛ የዛ ስፈር አውቀዋለሁ። መንገድ ላይ ቤተ ክርስቲያን ስንሄድ ብቻ ቆማጣዎች አሉ። ቆማጣ ማለት አካለ ስንኩል፣ ይቅርታ አነጋገር ይለን አካለ ስንኩሎች ሲለምኑ ነው ማቅ አካላቸው ስለተሰነኮለ። እነሱም ደግሞ እንትን አለ የሚያበላቸው እኮ አለ፣ ግን እንደ ቢዝነስ ይዘውታል። ምንድን ነው ገብረ ክርስቶስ የሚባል አለ ሐኪም ቤት የአካለ ስንኩል። ከዛ ጧጧት ይወጡና ለምነው ብራቸውን ይዘው ይገባሉ። እዛ ይበላሉ፣ ብር ይሰበሰብ። ለመጀመሪያ ጊዜ እንደዚህ አይነት የከፋ ልመና ሳይ ከየት እንደመጣላቀም ፍንቅ ቢኮዝ እኔ አላቀውም። ከዛ በፊት አላቀም እንደዚህ አይነት ነገር። በተለይ ፊንፊኔ ውስጥ ያለው ችግር ያ እነዚህ ሰዎች ሌባ ቢሆኑ እነዚህ ሰዎች መርደር ቢሆኑ ኖርማል። መንግስት ምን እየሰ አሁን እኛ የምናየው አንድ አካባቢ ላይ ረሃብ ተፈጥሯል፣ የሆነ አካባቢ ላይ እንደዚህ ሆኗል። ከተማ ውስጥ እኮ ረሃብ አለ ከተማ ውስጥ። ሌላ አካባቢ በዝናብ ምክንያት፣ በአየር ንብረት ምክንያት፣ በድርቅ ምክንያት ሰብል አልደረሰም ወይ የሆነ ችግር ተፈጥሯል፣ አንበጣ መጥቷል፣ ድርቅ ይኖራል። ከተማ ውስጥ የትኛው መንግስት ከተማ ውስጥ እዛ ሄዶ ፓርክ ያሰራል? በሚሊዮን የሚቆጠር ፓርክ ያሰራል፣ በሚሊዮን የሚቆጠር ህንፃ ይሰራል። መሀል መርካቶ ገንዘብ የሚመረትበት ሀገር ላይ ብዙ ነጋዴ ያለበት ላይ ድሮ መጋዘን ተሸክመው እኮ ነው ተሸክመው ሽንኩርት ሸጠው ዶሮ ሸጠው ሀብታሞች እቁብ የሚጥሉ ስንት ሰዎች አሉ፣ ህይወታቸውን የሚለውጡ። መርካቶ
በልተ የምታድረበት ሰፈር ነው። ዛሬ መርካቱ ይራብ፣ መርካቱ በልመና ይብላ። ደስ ግላው ብሽ ነሽ። አላመንኩም፣ የእውነት አላመንኩም። መንግስት አለ ወይ? እውነት መንግስት አለ ወይ? እነዚህ ሰዎች ለምንድን ነው እንደዚህ የተፈናቀሉት? ለምንድን ነው የዚህን ያህል የኔ ቤት እኛ የምናየው ፎቅ ብቻ ከሆነ ሰዎች እየተፈናቀሉ እየተጎዱ ነው ማለት ነው። ያውላ ፎቅ አያሳፍርም? መሀል ከተማ ላይ ምግብ ለምኖ መብላት፣ ቁጭ በሉ ምናምን ተብሎ በፌስታል እየተሰጠ መብላት ማስበላት። እነዚህ ሰዎች ህይወታቸው የሚለወጥበት መንገድ አይፈለግም? ሁል ጊዜ መሀል ከተማ ላይ ይሄንን የሚያይ የውጭ መንግስት ምንድን ነው የሚለው? መርካቶ ውስጥ የለም። እኔ ማቃት መርካቶ ልትሆንልኝ አልቻለች። በጣም ነው የሚያሳፍረው። አሁን ችግሩን ወደ ብሔር እናላክካለን፣ ችግሩን ወደ ምንድን ነው የሚባለው ወደ ህገ መንግስቱ እናላክካለን። ህገ መንግስቱም አይደለም ችግሩ፣ ብሔርም አይደለም ችግሩ። ችግሩ ፈዛዛና ነፈዝ አመራር ስላለ ብቻ ነው። ህገ መንግስቱ እኮ ስለ ብሔር ብሔረሰቦች ያወጣው ህግ አይደለም ረሃብ እየፈጠረ ያለው? ወይንም የአህዳዊ ህግ እንኳን ቢመጣ አይደለም ረሃብ እየፈጠረ ያለው? ይሄ የፊውዳል አገዛዝ ያ የስልጣን ሴሰኝነት። አሁን የዘር ፖለቲካ ይቅር ነው አይደለም የምትሉት አውቃችሁ። በተለይ የአማራ ሊቶች ያ የዘር ፖለቲካማ ከሆነ ጥፋቱ አመራሩ ላይ ያሉት በሙሉ አማራ ወይ ኦሮሞ ወይ ሲዳማ ወይ ሶማሌ ቢሆኑ ኖሮ ኦ እነዚህ ሰዎች እዛ የተቀመጡት የአንድ አካባቢ ሰዎች ስለሆኑ እውነትም የዘር ፖለቲካ መቅረት አለብኝ ብለን ካጠገባችሁ እንቆም ነበር። ግን አይደለም። ከዚህ በፊትም ሲመራ የነበረው ትግሬ፣ አማራ፣ ኦሮሞ ነበር። አሁንም እየመራ ያለው አማራ፣ ኦሮሞ፣ አማራ፣ ኦሮሞ። ትግሬውን አባራችሁታል። ለዛ ነው አሁን ትግሬ የለም የምለው። እና አሁን ኤርትራ ኢሳያስ አለ ለካ። ይቅርታ፣ አዲሱ መሪያችን ለካ አለ። ኢሳያስ፣ ኦሮሞ፣ አማራ፣ ጉራጌ ብርሃኑ ነጋም አለ። አሁን ጉራጌም ገብቷል። ሶዶ ገባችሁ አይደል? ገባችሁ። እናንተም አንድ ደግሞ ሱቅ ከሚያቃጥሉት አንዱም የእናንተ ግሩፕ ነው። ያልታወቀ ችግር የቱ ጋር እንዳለ ታውቃላችሁ? እስካሁን ህዝቡ ያልገባው መንግስት መንግስት እንላለን እንጂ የጉራጌ ባለሀብቶች ይቺ እሳት እሳት ላይ አታጧትም። ሰብሰብ አድርገው አክሲዮን አድርገው ለመግዛት ሲፈልጉ ይሄ ማቃጠል ልማድ አላቸው። አንድ አካባቢ ላይ ከመንግስት ጋር እጅ ያላቸው እነዚህ ሰዎች ናቸው። ይሄም አለ። እኔ ኢትዮጵያ ውስጥ አቅሙ ቢኖረኝ መጀመሪያ ጠረጴዛና ወንበራችሁን ነው ማነሳው። ከዛ በኋላ ምንድን ነው የማደርገው? ትንሽዬ ላፕቶፕ እንደዚህ ይሰጣችሁና ያ ቆመህ እንድትሰራ ነው ማድረግ። መጀመሪያ ትዘፈዘፋለህ፣ ቢሮ ይሰጠሃል፣ ቁጭ ትላለህ፣ ላፕቶፕን ትከፍታለህ። ከዛ በኋላ ኮምፒውተር ላይ ተዘፍዝፈ እያነበብክ የተሰጠህን አሳይመንት እያነበብክ ወደ እያነበብክ እንጂ ያ ነገር ተሰርቶ አልቋል። ወርደ ሻንጣህን ይዘ ኤዲት ማድረግ ኮንትሮል ማድረግ ምናምን ላይ የለም። ኤዲት ትቀጥራለህ፣ ከኤዲቱ ጋር ሼር ታደርጋለህ፣ ብሩን ታዘርፋለህ፣ መስሪያ ቤቱን ለመንግስት የሚሰጠውን ብቻ። በአጠቃላይ የአመራርና የአሰራር ችግር ነው ያለው። ለዚህም ደግሞ 20 ዓመት የሚባለው ህገ መንግስቱ ላይ ያለው መቅጫ የህግ መቅጫ ፍጻሜ ሲሆን አናይ። ይገባል፣ ከርቻሌ 6 ወር ይወጣል። ምን ቸገረው? ሰርቶ የማያገኘውን 8 ሚሊዮን 9 ሚሊዮን ያንን 8 ይቅርታ 80 እና 100 ሚሊዮን የኢትዮጵያ ብር ሰርቶ ስለማያገኘው እንዲያውም ብሩን ያስተላልፍና እሱ እስር ቤት መቀመጡን የሚወደው 360 ሳይ እንዲህ ይላሉ። አራዳ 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 ይላሉ። እና በጣም ነው የሳቅሁትኝ። አራዳ ሲሉ አራዳ ካለው ሰው ጋር ተመሳስሎ የሚኖር ክፉ ያልሆነ ማለት ነው አራዳ ማለት። በእርግጥ ይህ ሰውዬ አራዳ አይደለም ማለት በጣም ዘበት ነው። በጣም አራዳ ነው። እንትና ማነው ስሙ መሽፈርት አብይ ከሚገባው በላይ አራዳ ነው። አራዳ ስለሆነ እኮ ነው እኛንም ሁላችን ማታሉ ቤተ መንግስት የገባው ነው። 360ዎች የበሻሻ ፋራ አራዳ ምናምን ሲሉ ኤርሚያስን አስቡት።
አሁን ያራዳ ፊት ነው ያለው ኤርሜስ ሀብታሙ አያሌውን አስቡት። አሁን ያራዳ ፊት ነው የወልዲያ ፊት ይዞ የወልዲያ ፊት የወልዲያ ፊት እኮ ነው የያዘው ሀብታሙ አያሌው የሚወልድ የሚያዋልድ ምናምን ፊት ይዞ እኛ አራዳዎች አራዲክስ እኮ ምናምን እንዲህ ይላል። አራዲክስ ንስ እንዲ ዝም ብላችሁትና አራዳ እስር ቤት ምን ያደርጋል? ፖለቲካ ውስጥ ምን ያደርጋል? አራዳ አራዳ እኮ እስር ቤት አለ። አራዳ ሆሊውድ ነው ያለው። እንዳንተ የፋራ ፖለቲካ ይዞ እኮ ዩቱብ ላይ ቁጭ ብሎ ጥር የሚል የለም። አራዳ ወይዛ ፓርላማ ትገባለ፣ አራዳ እንትን ትላለ እንጂ ሀገር ለቆ መቶ አሜሪካ የሆነች እንትን ውስጥ ቁጭ ብሎ አራዳ ነኝ ከዛ በኋላ የሰው ሚስት አፍቅሮ ቢመጣም ፖሊስ ይምጣ ብሎ የሚጣላ አይደለም አራዳ። ምንም አይደለም። የእርድና ምን አላቸው? አሁን ለምሳሌ እርድና ማለት ጺሙ ኦ የተቆረጠ በጣም ሄፒ ምናምን ነገር የለበሰ የሆነ ግሬስ ያለው ምናምን ሲያወራ የሚል ምናምን አራዳ ማለት እንደዛ ነው። እናንተ ጡ እያላችሁ የምታወሩ ሰዎች ያ እንዲህ እንዲህ እየጎረጎራችሁ የምታወሩ ሰዎች ያ ኤርሚያስ ረሳ እያልካ ንፍጥን ወደ ውስጥ እየሳብክ እኮ የዛሬ ሁለት ዓመት የሳት ላይ ስታወራ የነበርክ ነው። ተመስግነውን እሱ ነገር ቀርቷል። ተመስግን በሽታ ሊሆን ይችላል አይታወቅም። በሱ እንትን አይደለም። አራዳ ማለት ራሱን ያጸዳ፣ አራዳ ማለት ሲያወራ የሚያምር፣ አራዳ ማለት ብዙ ነገር ያለው የብዙ ነገር ጥርቅም ያለው የሚጣላ አራዳ የለም። እኔም አራዳ አይደለሁም። ከተጣላ አራዳ አይጣላም። አራዳ የመጣውን እሳት በሙሉ በረድ አድርጎ አቅፎ አግብቶ የሚወልድ ነው። አራዳ ማለት ሊገሉት ሲሉ ራሱ ጥይቱን ሲተኩሱበት ኧረ ይሄ ነገር ምናምን ብሎ ጥይቱን በሰላም የሚያሳልፍ ነው። አራዳ ማለት እርድና ያ ነው። ሁለት ፋራዎች አንዱ ከወልዲያ ፊንፊኔ በመቀመጥ እኮ እርድና የለም። አንዱ ከወልዲያ አንዱ ከእዛው ከኦሮሚያ ከእንትን የመጣ ከአዲስ አበባ ፊንፊኔ ወደዛ የሆነ ኦሮሚያ ክልል ውስጥ ምንድን ነው የመጣ ከየት ነው? ከአለም ገና ነው የመጣ። አራዳ ማለት እኛ ፒያሳ የመርካቶ የአራት ኪሎ የስድስት ኪሎ እስከ ስድስት ኪሎ ምናምን ስድስት ኪሎም ከተለያየ ከከተማ እየመጣችሁ ቅልም ያደረጋችሁት የቀለም ቦታ ስላደረጋችሁት እርድን ነው ቀርቷል አሁን እዛ አካባቢ የቀለም ቦታ ሆኗል። ትንሽ እስከ አራት ኪሎ ነው አራዳ እስከ አራዳ ፒያሳ ምናምን። ከዛ ወደዛ የመጣችሁት በሙሉ አራዳ ውስጥ ሳትሆኑ ሰገጤ ፋራዎች ነው የምንላችሁ። አራዳ ቅርር አይልም። የሆነ ነገር ላይ ይሄዳል፣ ከዛ ሳይመቸው ሲቀር ቀዩ የሚባል ነገር አለ። አሁን ሀብታሙ ቀዩ ብለህ ለማውራት እንደ መርካቶ እንደ ፒያሳ ልጅ ትሞክርና በአንተ አያምርም። አንተ አቦ ሳሪስ ጋር ያደግክ ልጅ ነህ። በእናትህ እዛ ወደ እንትን ወደዛ አያምርብህም። አንተ እርድና ወዲያና ወልዲያ ነው። ኦኬ፣ አያምርብህም። እርድና በየሀገሩ አለ። ይሄ ሰውዬ ከእናንተ የበለጠ አራዳ ነው። ሁላችሁንም ፍዝዝ አድርጓችኋል። ያ አራዳ የሚለውን ነገር ከፖለቲካው አውጡት። ፖለቲካው መተንተን ከፈለጋችሁ ፖለቲከኛ ሁኑ። አንዱን ያዙት። ሁሉም አያምርባችሁ። ሁሉም በእናንተ ደግሞ አያምርም። አይስወር በእናንተ ፖለቲካ። አሁን እንደ ኦቦባቴን በሰማሁበት ልደቱ አሪፍ ነው። ልደቱና ጀዋር አብሮ ይቀርባሉ የተባለ ለታ እንደዚህ እንደዚህ ነው የዘለኩት። አቤት የምናየው ይኸው የልደቱና የጀዋር የለኮሱት እሳት እስካሁን ድረሳል። ይሄ ነው ፖለቲካ ማለት። ኢንጂነር ይልቃል ጌትነት እባኮ፣ ያ የበቆሎ አረቄ እየጠጡ የበቆሎ አረቄ እየጠጡ ፍንክር የሚሉ የጎጃም እንትኖች አሉ አይደል? ሰካራሞች ቁጭ ራሳቸውን እዚህ ጋር ተጠብሰው እዚህ ጋር ተጠብሰው እዚህ ጋር ተጠብሰው በቃ የአረቄ ሪዛልት የሚባላል እርሱ ቁጭ ራሳቸውን ነው የሚመስሉት። የአረቄ ሪዛልት አረቄ በጣም ከባድ ነው። ኖ ኖ ኖ ኖ ኖ ኖ ኖ ሙኒ ታውቂያለሽ አይደለ? ያ ቢኩል ስለዚህ ልደቱ እንደው በእናትህ በእርድና ያችን ሆቴል ሰርተሻል። በእርድና ለፍልፈሽ ፓርላማ ገብተሻል። የቀረሽ መንግስት መሆን ብቻ ነበረ። ያ 97 ላይ አጭበረበረሽ አጭበረበረሽ እዚህ ደርሶ ያ ራሱን የቻለ ፖለቲከኛ እርድኛ ነው። ያ ስታወራ ራሱ ደስ ትላል። ከኢንጂነር ይልቃል ጋር ግን ፓስ አታረግ። ፕሊስ ቴክ አናዘር ማን ማለት ሌላ ፍሬንድ የፖለቲካ ስትተነትን ከሌላ ሰው ጋር አለ አይደል? ከአንተ የሚመስል ወይ ብቻህን በቂ ነህ። አንተ ብቻህን በቃ ጀት ነህ ተንት ነው። ያን ሰውዬ ግን ካጠገብህ አንስ። ለነገሩ አፈዘዝከ እኮ ልደቱ እንዳለ እኮ ነው የሚለው። እኔ በልደቱ እስማማለሁ። እኔ ከልደቱ ጋር ቁጭ ብለህ ታዲያ ላትስማማ ነው እንዴ? መለስ ይስማማል፣ ራሱ አብይ ይስማማል ከልደቱ ጋር። ልጁ አፉ ጌሾ ይቆላል። አቶ ልደቱ ያ ያመጣውና ከዛ መለስ ያደርገዋል። ዳስ ፖለቲክ ኃይለኛ ቃል ይናገርና
የተናገረውን ደግሞ አመራርም ሆነ ባለስልጣን ክፉ ነገር እንዳያረጉበት እንዲህ ብናረግ እንዲህ ብናረግ ይሄ ቢለወጥ እንዲህ ብሎ እሳቸው እኮ እንዲህ አይደሉም እንዲህ ብሎ ደግሞ ለወጥ ያለ አንተ ይልቃል ጌትነት የምትባል ሰውዬ የበቆሎ አረቄ የሚጠጡ እነዚህ ፈንከል ለሚለው የጎጃም ሰካራሞች ጠጮችን ይመስል ብለህ ተገማና ያስ ያው ስድብ ነው ያንተ ፖለቲካ ግን ስድብ አይደለም ስድብ የኛ አክቲቪስቶች ነው ስድብ ፖለቲከኞች አትሳደቡ ከኦነግ ተማሩ ፖለቲከኛ አውሩ ፖለቲከኛ አማርኛ የሚባል ቋንቋ አለ እንግሊዘኛ አረብኛ አይደል የፖለቲከኛ ቋንቋ አውሩ ሳይንስኛ ፊዚክስኛ ምናምን አውሩ ያ ወገቧን ይዛ እንደምትናገር ሰውዬ የሳህን ሌባ እኛ ብለን አይደል እንደ የሳህንና የማንኪያ ሌባ እርሱ የሚደግሙታል እዛ እንትን ላይ ሄደው ነው ሌላ ነገር ተናገሩ ያ ስለ ሬፕ ስለ መደፈር እንደዚህ አይነት ነገር እንደዚህ እኔ ኢንጂነር ይልቃል ጌትነት እስካሁን ድረስ የኤርትራ መንግስት እንዲህ አይነት ችግር የደረሰበት አይመስለኝም። ማንኪያና መቆርቆር እኛ እኮ አለ ከእኛ መቆርቆር ጀመር ከእርሶ ምን ጠብቀው እንደ ፖለቲከኛ ለየት ያለ ነገር ለየት ልክ እንደ እንትና የኢትዮጵያ ነምበር 1 ጠላት ኢሳያስ ነው የሚለው ነገር አሁን አዲስ ቴማችን ነው። ትክክል ኤግዛክትሊ ነምበር 1 አይደለም። ከዛ በፊት ቁጥር ካለ አንደኛ ጠላት ኢሳያስ ነው ለኢትዮጵያ የሚለው እኔ የምስማማበት አለ እንደዛ አይነት ነገር ለዛም ነው ልደቱ የገባው እኮ ኢሳያስ እኮ ነው ያሰረው አብይ አይደለም። እንደው አለመግደሉም ጥሩ ነው። ተጠንቀቅ ለማንኛውም አቶ ልደቱ እና ይሁን ለነገ ማንታ አንድ ነገር ብትል እኛው እናዝንልሃለን እንጂ መቼ ሳማራ ያዝንልህ የጠመደህም አማራ ነው። ኤኒዌይ ደህና ደሩ ባይ እርቦኛል ቻው አመሰግናለሁ።